ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የለተማክሰኞ ዘገባዎቻችንን ማስደመጥ ጀምረናል። ዋና ዋና ዜናዎችን እናስቀድማለን። የህውሓት ስራ አስፈጻሚ በቁጥጥር ስር ዋሉ። የትና እንዴት ዝርዝር ዘገባ ይዘናል። ዶክተር ደብረጽዮን ገብረ ሚካኤል ኢትዮጵያ በኤርትራ ተወረረቻሉ። ጉዳዩን በተመለከተም የሀገር መከላከያ ሰራዊትና የኤርትራ ባለስልጣናት ምላሽ ሰጥተዋል። ተሰሙታላችሁ። ፕሮፌሰር መረራ ጉዲና ሰሞኑን የህውሓት ባለስልጣናት ካቀረቡት ጥሪ ጎን ቆሙ። ምርጫ ሊከናወን ጥቂት ወራት በቀሩበት በዚህ ጊዜ ወደ ውጊያ መገባቱንም ተቃውመዋል። ከራሳቸው አንደበት ሰሙታላችሁ። መቀለ የተኩስ ልውውጥ የማይደረግባት ጦርነት ውስጥ ያለች ከተማ ተብላለች። በስፍሩ የሚገኝ አንድ ጋዜጠኛ ጦርነቱ ከተጀመረ ወዲህ በከተማው የተከሰተውን ነገር አብራርቷል። እናቀርብላችኋለን። በቅርቡ በጠቅላይ ሚኒስትር አብይ አህመድ ጥሪ የተደረገላቸው ሌተናል ጄነራል ባጫ ደበሌ የኦነግ ወታደሮች በአራት ምሽጎች የከፈቱትን ተኩስ በተመለከተ ማብራሪያ ሰጥቷል። ይበንድ እንዳለ በሰሜን እዝ ተፈጸመ ስለተባለው ክደትም ተናግረዋል። በዝርዝር እናቀርባለን። 77 አመታትን በኢትዮጵያ ያስተማረው አንጋፋው የኢትዮጵያ ዩኒቨርሲቲ ለፓርክ ግንባታ ሲባል ሊዘጋ ነው። አብራችሁን ስትቆዩ ለሚቀጥሉት 7 ተከታታይ ቀናት በቅዱስ ሲኖዶስ እንዲካሄድ የታወጀው ምህላና ጸሎት፣ በአዲስ አበባ በአንድ ቤት ስለወጡ 170 የኗሪነት መታወቂያዎች፣ እንዲሁም መንግስት ተቆጣጥሯቸው ስላላቸው ቦታዎችና ሌሎችንም ጉዳዮች እንዳስሳለን። ኢትዮ ፎረም የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ፣ ይህን ቪዲዮአችንን ላይክ ማለታችሁን ቀጥሉ። አብረንም ቆዩ። የ77 አመቱ ኮሌጅ ለፓርክ ግንባታ ተብሎ ሊዘጋ ነው። መንግስት ከፍተኛ ገንዘብ አፍስሶ በአዲስ አበባ የመዝናኛ ፓርኮችን እየገነባም ይገኛል። የእንጦጦ፣ የሸገርና የአንድነት ፓርኮች በመንግስት የተገነቡ ቅንጡ ፓርኮችም ናቸው። በተመሳሳይ በክልሎችም እንዲያለው ስራ ቀጥሎ በኦሮሚያ፣ በደቡብና በአማራ ክልል የፓርኮች ስራ እየተከናወነ መሆኑ እየተገለጸ ነው። እስካሁን የተሰሩ ፓርኮች አብዛኞቹ በተፈጥሯዊ ቦታዎች ላይ የተገነቡና እየተገነቡ ያሉ ናቸው። አሁን ግን ነባር ተቋማት ለፓርኮች ተብሎ እንዲፈርሱ ሊደረግ መሆኑ ታውቋል። ለመዝናኛ ፓርክ ተብሎ እንዲፈርስ ከተፈረደባቸው ተቋማት መካከል ደግሞ ኮሜርስ ኮሌጅ ቀዳሚ ሆኗል። ከብሔራዊ ቲያትር ጀርባ በኩል ወደ ለጋሃር በሚወስደው መንገድ የሚገኘው ሰፊ ቦታ ላይ 8-10 አመታት ለሚጠጋ ጊዜ የአገሪቱ የሂሳብና የግብይት ተማሪዎችን ሲያሰለጥን የነበረው የኮሜርስ ኮሌጅ ሊፈርስ መሆኑን፣ በቦታው ላይም የመዝናኛ ፓርክ ሊገነባ እንደሆነ ኢትዮ ፎረም አረጋግጣለች። የግቢው ተማሪዎችም በአዲስ አበባ ዩኒቨርሲቲ በ6 ኪሎ ዩኒቨርሲቲ ቢዝነስ እና ፋካልቲ ግቢ ውስጥና በፕላን ኮሚሽን ግቢ እንዲማሩ መወሰኑንም ሰምተናል። ይህ ጥንታዊ የማሰልጠኛ ተቋም በአጼ ኃይለ ሥላሴ ዘመን መንግስት በ1936 ዓ ም የተመሰረተና ከአንድ ዓመት በፊት የተጠናቀቀ ግዙፍ ህንፃ የተገነባበት ነው። አሁን ግን ይህ በሚሊየን ብር ግንባታው በቅርቡ የተጠናቀቀው ትልቁ ህንፃም እንደሚፈርስ ታውቋል። ቅዱስ ሲኖዶስ ያወጀው ጸሎትና መላ ከዛሬ ጀምሮ ለ7 ቀናት ይቆያል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከጥቅምት 11 እስከ ጥቅምት 23 2013 ዓመተ ምህረት ድረስ ባካሄደው አመታዊ መደበኛ ስብሰባ ማህበራዊና መንፈሳዊ ውሳኔዎችን ማሳለፉም ይታወሳል። በዚሁም መሰረት ከዛሬ ህዳር 1 እስከ 7 2013 ዓመተ ምህረት በመላው አድባራትና ገዳማት ጸሎተ መላ እንዲደረግ ቅዱስ ሲኖዶስ አውጇል። በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት ከዛሬ ጀምሮ በሚካሄደው ጸሎተ መላ ሀገሪቱ እየታየላለው ጦርነት፣ ያንበጣ ወረርሽኝ፣ የበሽታ ወረርሽኝና የመሳሰሉት ሁሉ እግዚአብሔር አምላክ በምሕረቱ ተመልክቶ ሰላሙንና አንድነቱን ለዓለምና ለሕዝብ እንዲያመጣ ሕዝበ ክርስቲያኑ ይጸልያል ብሏል ሲኖዶሱም። በአዲስ አበባ በአንድ ሰው መኖሪያ ቤት ከ170 በላይ የኗሪነት መታወቂያ እየወጣ የሚገኘው በመንግስት ሰራተኞች ትብብር ነው ተባለ። የአዲስ አበባ ወሳኝ ኩነትና ምዝገባ ኤጀንሲ በከተማው አንዳንድ ኤጀንሲው ሰራተኞች ህገወጥ ተግባር ላይ መሳተፋቸውን ገልጿል። በተጨማሪም በከተማው በአንድ ሰው መኖሪያ ቤት ከ170 በላይ የኗሪነት መታወቂያ ወጥቷል ተብሏል። ሌላ አንድ ሰው ደግሞ ከ50 ሰው በላይ የኗሪነት መታወቂያ እንዳወጣም ተናግሯል። ይህ የሆነው የቤት ባለቤቶች የስነ ምግባር ችግር ካለባቸው ጥቂት የኤጀንሲው ሰራተኞች ጋር
መነጋገር እንደሆነም ተገልጿል። በከተማው የሚገኙ አንዳንድ ኗሪዎች የመኖሪያ ቤታቸውን ያሻቸውን መታወቂያ ያለገደብ በማስወጣት የኗሪነት መታወቂያውን የገቢ ምንጭ ማድረጋቸውም ተሰምቷል። የኗሪነት መታወቂያውን ከ2000 ብር ጀምሮ እስከ 7000 ብር ድረስ በህገወጥ መንገድ ሲሰጡ የነበሩ ግለሰቦች ተይዘዋልም ተብሏል። በመሆኑም ኤጀንሲው በቀጣይ በዚህ ህገወጥ ስራ ላይ በተሰማሩ ስነምግባር በጎደላቸው ሰራተኞችና ባለንብረቶች ላይ እርምጃ እንደሚወስዱ ተናግሯል ሲል የዘገበው ኢትዮኤፍኤም ነው። የአፍሪካ ህብረት ጦርነቱ ሊቆም ይገባል አለ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐማት የፌደራል መንግስትና የትግራይ ክልል በአስቸኳይ ግጭት እንዲያቆሙ ጠይቀዋል። ኮሚሽነሩ ፋቂ መሐማት በመግለጫቸው የፌደራል መንግስትና የትግራይ ክልል ወደ ድርድር እንዲመጡና ሰላማዊ መፍትሄ እንዲፈልጉ ጥሪ አቅርበዋል። የአፍሪካ ህብረት ግጭቱን በማስቆምና መፍትሄ በመፈለግ ደረጃ ድጋፉን እንደሚሰጥም አስታውቋል። ሊቀመንበሩ ሁለቱ ወገኖች ከግጭት እንዲታቀቡና የሰብአዊ መብት እንዲያስከብሩ የሰላማዊ ዜጎች ደህንነት እንዲጠብቁም ጥሪ አቀርበዋል። የትግራይ ክልል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል ባለፈው እሁድ የአፍሪካ ህብረት በፌደራልና ትግራይ ክልል መንግስት ጣልቃ ገብቶ ጦርነቱን እንዲያስቆም ከርስ በርስ ጦርነት ሀገሪቱን እንዲታደግም ጠይቀው ነበር። ዶክተር ደብረጽዮን ለወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዚደንት በጻፉት ደብዳቤ ሁሉን አካታች የሆነ ውይይት እንዲካሄድም ተማጽነዋል። ጠቅላይ ሚኒስትር አብይ አህመድ ማክሰኞ ዕለት በሰጡት መግለጫ ግን ወታደራዊ ዘመቻው የሚቆመው ህገወጥ ብሎ የጠሩት ቡድን ትጥቅ ፈቶ በክልል ሁሉ ህግ ያስተዳድር ተቋቁሞና የፍትህ ተሳዳጆች ወደ ፍትህ ሲቀርቡ ድረስ መሆኑን መናገራቸውም ይታወሳል። የትግራይ ክልል ትናንት መንግስት የሁመራ አውሮፕላን ማረፊያን ያዝኩ ማለቱን ያመነ ይመስላል። የክልሉ መንግስት የፌደራል መንግስት በሁመራ የተካሄደውን ውጊያ በኤርትራ ሰራዊትና ከባድ መሳሪያዎች እየፈጸመው ነው ብሏል። ይሁን እንጂ የሁመራ ኤርፖርት በመከላከያ ሰራዊቱ ስር አልወደቀም ሲል ማስተባበል አልቻለም። የፌደራል መንግስት ከትግራይ ጋር እየተካሄደ ያለው ጦርነት አንድ ሳምንት የሞላው ሲሆን በዚህ ውጊያም የሁመራ አውሮፕላን ማረፊያን በመከላከያ ሰራዊት እጅ መግባቱን መንግስት ያሳወቀው ትናንት ነው። የመከላከያ ሰራዊት እስካሁን ማይዳሊ፣ ዳንሻ፣ ባሃከር፣ ሉጉዲ እንዲሁም የሁመራ ሱዳን መንገድ እንደተቆጣጠረ እየተናገረም ይገኛል። በጉዳዩ ላይ የትግራይ ክልል መንግስት በይፋ ያለው ነገር የለም። ጦርነቱ ከተቀሰቀሰ ወዲህ የትግራይ ክልል መዲና መቀለ የተኩስ ልውውጥ የሌለባት ግን ጦርነት ውስጥ ያለች ከተማ መሆኗ ተሰማ። 7 ቀናትን በተሻገረው የትግራይ ክልል ውስጥ የሚደረገው ጦርነት የከተማዋን በከፋ ችግር ውስጥ እንደከተታት ነው በስፍራው የሚገኘው ቢቢሲ ጋዜጠኛ የተናገረው። ከአንድ ሳምንት በፊት የተቋረጠው የስልክና ኢንተርኔት አገልግሎት እስካሁን አልተመለሰም። ነዋሪዎች በክልሉና ከክልሉ ውጭ ካሉ ዘመድ ወዳጆቻቸው ጋር የነበራቸው ግንኙነት ሙሉ ለሙሉ መቋረጡንም ለጋዜጠኛው ነግረውታል። 4 ልጆቿ ኑሯቸው በአዲስ አበባ እንደሆኑና ስለ ልጆቿ መጨነቋን ላለፉት 3 ቀናት መብላትም መተኛትም እንዳቃታት የተናገረችው አንዲት መምህርትንም ላብነት ጠቅሷል። ኤሌክትሪክ ጦርነቱ እንደተጀመረ የተቋረጠ ቢሆንም ይህ አገልግሎት ከ2 ቀናት በኋላ እንደገና ተመልሶ፣ ይሁን እንጂ በመቀለ ከተማ አሁን በተደጋጋሚ የኤሌክትሪክ ኃይል መቋረጥ እያጋጠመ እንደሆነ ምን የተነገረው። ትግራይን የሚያስተዳድረው ህወሓት የኤሌክትሪክ አገልግሎት እንዲቋረጥ ያደረገው የፌደራል መንግስቱ ነው ይላል። ጠቅላይ ሚኒስትሩ በበኩላቸው የኤሌክትሪክ አገልግሎት እንዲቋረጥ ያደረገው የህወሓት ኃይል መሆኑን ተናግረዋል። ወትሮንም የመጠጧ ችግር የነበረባት መቀለ አሁን ችግሩ በርትቶባታል። ከዚህ ቀደም በተንቀሳቃሽ ቦት የመኪናዎችና በሌሎችም ዘዴዎች ውሃ ያገኙ የነበሩ ነዋሪዎች አሁን ላይ የግንኙነት መስመሮች በመቋረጣቸው ውሃ ለማግኘት መቸገራቸውን ተናግረዋል። ከጥቅምት 24 2013 ጀምሮ የግልና የመንግስት ባንኮች በትግራይ ሙሉ በሙሉ ዝግ ናቸው። ከ2 ቀናት በፊት ደግሞ የኢትዮጵያ ብሔራዊ ባንክ በትግራይ የሚገኙ ሁሉም ባንኮች የደህንነት ስጋት ስላለባቸው በክልሉ የሚገኙ ሁሉም የባንክ ቅርንጫፎች እንዲዘጉ ወስኗል። እናም ነዋሪዎቹ ምግብ እንኳን በምን እንግዛ የሚል ስሞታ አሰምቷል። ክልሉ ከሌሎች አጎራባሽ ክልሎች ጋር በሚያዋስንባቸው ድንበሮች ዙሪያ ወታደሮች ስለሰፈሩ ከትግራይ ወደ አዲስ አበባና ወደ ሌሎች የሀገሪቱ ክፍሎች መጓዝ የማይታሰብ ሆኗል። ትራንስፖርቱም በከተማዋ በመቀለና ከመቀለ ጋር በሚያሳስሩ ሌሎች መንገዶች በነዳጅ እጥረትና በጸጥታ ችግር ምክንያት ክፉኛ ተቀዛቅዟል። ጠቅላይ ሚኒስትር አብይ ድንገት የአየር ላይ ድብደባ ሊፈጸም እንደሚችል ባስጠነቀቁት መሰረት ነዋሪዎች በተለያየ ጊዜ በሰሙት የጦር ጀት ድምፅ ተደናግጧል ብሏል በስፍራው ያለው ዘጋቢም። ባሳለፍነው እሁድ ወደ ቤተ ክርስቲያን ሲሄዱ የነበሩ ሰዎች የጦር ጀት ድምፅ ሲሰሙ በፍጥነት ተሯርጦ ሲበተኑ መመልከቱን ምላብነት አንስቷል። የትግራይ ክልል የህዝብ ግንኙነት ቢሮ አሁን ያሉት ችግሮች በአጭር ጊዜ ውስጥ ይፈታሉ ከሚል አጭር መልስ ውጪ ተጨማሪ ማብራሪያ ሊሰጥ እንዳልቻለም ነው የሚገልጸው። ናመቀለ
ተኩስ ልውውጥ የሌለባት የጦርነት ከተማ ሲሉ የሚገልጿት ተበራክተዋል። የኡፌኮ ፕሮፌሰር መረራ ጉዲና ጦርነቱንና ውጥረቱን በትግራይ ብቻ እየተደረገ አይደለም አሉ። በሰሜን በመራብና በደቡብ ያለው ውጥረት ተባብሷል ያሉት ፕሮፌሰር መረራ የሰላም መፍትሄ እንጂ ጦርነት አዋጭ አይደለም ሲሉ ማብራርተዋል። ችግሩ ፖለቲካዊ ነው የሚሉት አንጋፋ ፖለቲከኛ መፍትሄው ፖለቲካዊ እንጂ ጦር መማዘዝ አይደለም የሚል ምላሽም ሰጥተዋል። በህውሓት አመራሮች በኩል ሰሞኑን የሚቀርበውን ጥሪ የሚደግፍ ሐሳብም አንስተዋል። በሄራ መግባባት ነው የሚያስፈልገን ያሉት ፕሮፌሰር መረራ መንግስት የሰሜን ዝላይ ተፈጽሟል ያለው ክደትን በተመለከተ ግን ፓርቲያቸው የሚሆንሳቸው ያሉት ነገር የለም። ምርጫው በተቀረበበት በዚህ ጊዜ ጦርነት መደረጉን የማይደግፉት ፕሮፌሰር መረራ መፍት ያሉትንም ያስቀምጣሉ። አሁን እየተፈጠረ ያለው ተፈጥሮ የነበረው በየካው የነበሩ ግጭቶች አሁን ደግሞ በሰሜኑ የሀገራችን ክፍል የፈነዳው ነገር ሀገሪቷና ህዝቦቿን በጣም ይጎዳል። ዋናው ችግሩ ደግሞ መሰረታዊ ችግሩ ፖለቲካ ነው። ፖለቲካ ችግር ደግሞ በፖለቲካ ቢፈታ ይሻላል ይመረጣል የሚለው መልዕክት ለመንግስትም ለህዝብም ለአባሎቻችንም ለሌሎች የፖለቲካ ኃይሎችም ለማስተላለፍ ነው። ፖለቲካ ሁኔታው ወደ እርስ በርስ ውጊያ መሸጋገሩ የሀገሪቱ ወደፊት ዕጣ ፈንታ እጅግ አሳሳቢ ደረጃ ላይ አድርሶታል ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትናንት ባወጣው መግለጫ ማስተዋወቁም የሚታወስ ነው። ግጭቶች ቆመው ሁሉም ባለድርሻ አካላት የሚሳተፉበት ድርድር ይጀመር ሲልም ኦፌኮ ባወጣው መግለጫ ላይ አሳስቦ ነበር። በሰሜን ኢትዮጵያ እየተወሰደ ያለው እርምጃ የሚቆመው ግን በህውሓት ውስጥ ያሉ ወንጀለኞች ለፍርድ ሲቀርቡ ብቻ ነው በሚል የኢትዮጵያ መንግስት ግልጽ አድርጓል። የኦነግ ወታደሮች ከትግራይ ልዩ ኃይል ጋር በመሆን በሀገር መከላከያ ሰራዊት ላይ በአራት ግንባሮች መዋጋታቸውን ሌትናል ጄነራል ጫላ ደበሌ ተናገሩ። የመከላከያ ሰራዊቱ አባላት በሌሎች የመከላከያ ሰራዊት አባላት ተወግተዋል ብለዋል። በቅርቡ በጠቅላይ ሚኒስትሩ ጥሪ የተደረገላቸው ሌትናል ጄነራል ባጫ ደበሌ ጄነራሉ በውጊያው የተሳተፉ አካላትን ሲሰነዝሩም የመከላከያ ሰራዊቱን የወጉ በሚል አስቀምጠዋል። የትግራይ ክልል ልዩ ኃይል በኢትዮ ኤርትራ ጦርነት ወቅት ከሰራዊቱ ጋር የነበረው ሚሊሻና የመከላከያ ሰራዊት ራሳቸው አባላት ሆነው ትግረኛ የሚናገሩ አባላት ናቸው በሚልም የሰራዊቱ አባላት በሰራዊቱ ላይ ተኩስ ከፍተው እንደነበር ገልጿል። ከዚህ በተጨማሪም የኦነግ ወታደሮች የመከላከያ ሰራዊቱን በሽራሮ፣ በጾሮና፣ በራማና ዛላምበሳ በኩል የኦነግ ባንዲራን ጭምር በመያዝ ከትግራይ ልዩ ኃይል ጋር በመሆን ተዋግተዋል ብለዋል ሌትናር ጄነራል ባጫም። ላለፉት 21 ዓመታት በትግራይ ህዝብ ጋር አብሮ በኖረው የሰሜን ህዝብ የተለያየ ክፍለ ጦሮች ላይ ግፍ ተፈጽሟልም ብለዋል ጄነራሉ። ዩኒፎርማቸውን አስወልቀው ወደ ጎረቤት ሀገራት ኤርትራ እንዲሄዱ የተደረጉ የሰራዊት አባላትም አሉ ሲሉ ተደምጠዋል። በጉዳዩ ላይ የትግራይ ክልል መንግስት ያለው ነገር ባይኖርም ባለፉት ተከታታይ ቀናት የሰሜን ህዝብ ከትግራይ ክልል ልዩ ኃይል ጎን በመሰለፍ እየተዋጋ ነው የሚል መግለጫ በህውሓት አመራሮች ዘንድ ተሰጥቷል። መቀሌ የሚገኝ አንድ ጋዜጠኛ የሰሜን ህዝብ በመቀሌ ያሉላ አባነጋ ኤርፖርት አካባቢ የሚገኘው መስሪያ ቤት በክልሉ ልዩ ኃይል እየተጠበቀ መመልከቱንና በከተማው የሚንቀሳቀሱ የመከላከያ ተሽከርካሪዎች ላይ የልዩ ኃይሉ ሲነዱ መመልከቱን ዘግቧል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ኤርትራ ኢትዮጵያን ወረረች አሉ። እንደ ርዕሰ መስተዳደሩ ገለጻ ትናንት በሁመራ አካባቢ የኤርትራ ወታደሮች የሀገር መከላከያ ሰራዊት ከወሰደው እርምጃ በተጨማሪ ጥቃት ፈጽመዋል ብለዋል። የኢትዮጵያ መከላከያ በሙሉ በትግራይ ላይ ዘምቷል ያሉት ርዕሰ መስተዳደሩ የአየር ድብደባው በከተማ ብቻ ሳይሆን በገጠርም ተፈጽሞብናል ሲሉ ተደምጧል። ያለን ልዩነት ከብልጽግና ጋር ነው ከመከላከያ ጋር አይደለም። እኛ የጠየቅነው ራሳችንን በራሳችን እናስተዳድር በሚል ነው። ያለ ልዩነት ፖለቲካዊ ነው። ስለዚህ በፖለቲካ እንድንፈታው የሚል ጥያቄም አቀርበዋል። ያካል ሆነ ግን ከፍተኛ ሰባዊ ጉዳት እየደረሰ ነው። የጦርነቱ መጨረሻም ሀገርን መበተን ነው ብለዋል። ጠቅላይ ሚኒስትር አብይ ከቀናት በፊት የጦርነቱ መጨረሻ የህውሓት ከፍተኛ አመራሮችን ለህግ ማቅረብ ነው ማለታቸው የሚታወስ ነው። የኢትዮጵያ ብሔሮች ብሔረሰቦች ወረራ ስለተፈጸመብን ከጎናችን ሆናችሁ የድርሻችሁን ተወጡ የሚል መልእክትም ዶክተር ደብረጽዮን አስተላልፏል። የፌደራሉ መንግስት የጦርነቱ መጀመሪያ የጥቅምት 24ቱ ምሽት በሰሜን ዝላይ የተፈጸመ ክህደት እንደሆነ በተደጋጋሚ ቢገልጽም በዛ ምሽት ስለሆነው ነገር የትግራይ ክልል ባለስልጣናት እስካሁን በግልጽ ያሉት ነገር የለም።
የበንዲ እንዳለ የሀገር መከላከያ ሰራዊትና ኤርትራ ዶክተር ደብረጽዮን ከኤርትራ ተወስዷል የተባለውን እርምጃ አስተባብለውታል። የኤርትራ ወታደሮች ጥቃት እያደረሱብን ነው በሚል ዶክተር ደብረጽዮን ገብረ ሚካኤል የተሰጠው መግለጫ ፍጹም ሐሰት ነው ብሏል ሜጀር ጄነራል መሐመድ ተሰማ። የኤርትራ ባለስልጣናትም በኢትዮጵያ ውስጥ ጉዳይ ጣልቃን ገባን ብለዋል ሲሉ የአስመራ የመገናኛ ብዙሃን ዘግቧል። ትናንት አቶ ሬድዋን ሁሴን ኤርትራ በጦርነት ውስጥ የሚኖራትን ሚና ሲያብራሩ ሀገሪቱ ምንም አይነት የውትድርና ድጋፍ አታደርግም፣ ስደተኞችን ግን ትቀበላለች ማለታቸው ይታወሳል። የህውሓት ስራ አስፈጻሚ አባል ዶክተር አዲስአለም ባለማ ታሰሩ። ዶክተር አዲስአለም ባለማ በቁጥጥር ስር ያሉት በሽብርተኝነት ወንጀል ተጠርጥረው መሆኑን ፖሊስ ገልጿል። ተጠርጣሪው በቁጥጥር ስር ያሉት በትግራይ ክልልና በፌደራል መንግስት መካከል የፋይ ጦርነት ከተጀመረበት ከባለፈው ማክሰኞ ማግስት ረቡዕ ዕለት ነው ተብሏል። ዶክተር አዲስአለም ባለማ ባለፉት 2 አመታት በቅርቡ ፕሮፌሰር በየነ ጴጥሮስ ምክትል ዳይሬክተር ሆኖ የተሾሙበትን የፖሊሲ ጥናትና ምርምር ኢንስቲትዩት በዋና ዳይሬክተርነት ሲመሩ የነበሩ ናቸው። በኋላም ህውሓት በፌደራል ስልጣን ላይ ያሉ አባሎቹን ሲጠራ ለድርጅቱ ሪፖርት እንዲያደርጉ ከተነገራቸው መካከል ነበሩ። ይሁን እንጂ ወደ መቀለ ለመሄድ ሲጓዙ በቦሌ ኤርፖርት በጸጥታ ኃይሎች ተከልክለው ቀርተዋል። ከዛም በኋላ በመኪና ለመሄድ ያደረጉት ጥረት በተመሳሳይ በጸጥታ ኃይሎች ክልከላ ተፈጽሞባቸው ሳይሳካ እንደቀረና በመጨረሻም በትግራይና በፌደራል መንግስቱ መካከል የሚካሄደው ጦርነት ይፋ ከሆነ ከሰዓታት በኋላ መታሰራቸውን ለጉዳዩ ቅርበት ያላቸው ምንጮች ለኢትዮ ፎረም ገልጿል። ዶክተር አዲስአለም ባለማ የህውሓት ስራ አስፈጻሚ አባልና በቀደመው ጊዜም የትግራይ ክልል ምክትል ርዕሰ መስተዳደር ነበሩ። የተወደዳችሁ የኢትዮ ፎረም ቤተሰቦች ዘገባችን አበቃ። መልካም ጊዜ ይሁንላችሁ።